ከሁለት ሳምንታት በፊት እዚህ ቻናል ላይ በሰራውላችሁ አንድ ቪዲዮ የኢትዮጵያ ብሔራዊ ባንክ ያወጣው አዲሱ የገንዘብ ፖሊሲ ወይ ደግሞ የሞኔተሪ ፖሊሲ በወለድ ምጣኔ ላይ ወደ ተመሰረተ የሞኔተሪ ፖሊሲ መሻገር የሚለው ምን ማለት ነው የሚል መረጃዎችን አቅርቤላችሁ ነበረ። እንዴት ባንኮች እስካሁን ድረስ ገደብ ሲደረግባቸው የነበረ ሊያበድሩት የሚገባውን ገንዘብ መገደብና የመሳሰሉ ነገሮችን እንዴት አድርጎ ወደ ገበያ መር ሊቀይረው እንዳለ ማብራሪያዎችን ሰጥቻችሁ ነበረ። እዛ ቪዲዮ ላይ ቃል በገባውላችሁ መሰረት ይህ የኢንትረስት ሬት ቤዝድ የሆነ የሞኔተሪ ፖሊሲ ሬጂም በካፒታል ገበያው ላይ፣ በአክሲዮን ገበያው ላይ እና በቦንድ ገበያው ላይ የራሱን የሆነ ከፍተኛ ጫና ወይ ደግሞ ከፍተኛ ኢምፕሊኬሽን አለው ብዬ ነግሬያችሁ ነበረ። ዛሬ በዚህ ቪዲዮ አጠር ባለ መልኩ እነዛን ነገሮች የምነግራችሁ ነው የሚሆነው ማለት ነው። በኢትዮጵያ የካፒታል ገበያ ላይ፣ በቦንዱ ገበያ ላይ ሄዳችሁ ኢንቨስት ማድረግን የምታስቡ ከሆነ በገበያው ላይ እሳተፋለሁ ብላችሁ የምታስቡ ከሆነ ይህ ቪዲዮ ለእናንተ ነው። ምክንያቱም ይህ ብሔራዊ ባንክ ያወጣው የኢንትረስት ሬት ቤዝድ የሆነው የሞኔተሪ ፖሊሲ ሬጂም በኢንቨስትመንት ውሳኔያችሁ ውስጥ በእያንዳንዱ መንገዳችሁ ላይ በጣም ወሳኝ ስለሚሆን ይህንን ቪዲዮ እስከ መጨረሻ እንድትከታተሉት እጋብዛችኋለሁ። ገሜ ብርሃኑ ነኝ። በዚህ ንጋት ካፒታል በተሰኘው ቻናላችን ሐሙስ ልክ በ9 ሰዓት ትምህርታዊ የካፒታል ማርኬት እና የፋይናንስ ቪዲዮዎችን የምንለቅ ሲሆን እንዲሁ እሁድ ደግሞ ልክ በ9 ሰዓት ሳምንታዊ ሰበር የፋይናንስ ዜናዎችን አሰባስበን እንዲሁ የምናቀርብ ይሆናል። ቻናሉን እስካሁን ድረስ ሰብስክራይብ ካላደረጋችሁ ሰብስክራይብ እያደረጋችሁ የደወል ምልክቷን እንድታበሩ ጋብዛችኋለሁ። ላይክ እና ሼር ኮሜንት ማድረጋችሁ እንዲሁ ቻናሉን እንደሚያሳድገው እየነገርኳችሁ ጆይን በማለት አባል እንድትሆኑ ከኢትዮጵያ ውጭ ያላችሁ ሱፐር ታንክስ እያላችሁ ቻናላችን እንድታሳድጉ እየጋበዝኳችሁ ወደ ዛሬው ቪዲዮ በዚሁ ምገባ ይሆናል። ለመሆኑ በወለድ ምጣኔ ላይ የተመሰረተ ሞኔተሪ ፖሊሲ በካፒታል ገበያው ላይ ምን አይነት ተጽዕኖ አለው? በነገራችን ላይ የተወደዳችሁና የተከበራችሁ ተመልካቾች ስለ ካፒታል ማርኬት፣ ስለ ቦንድም ማርኬት ሰፋ ያሉ መረጃዎችን፣ ትምህርታዊ ቪዲዮዎችን የምትፈልጉ ከሆነ ሊንኩን እዚህ ዲስክሪፕሽን ላይ በማስቀምጥላችሁ ቪዲዮ ተከተላችሁ ቻናል ላይ እስከገባችሁ የምር ሰፋ ያሉ ትምህርቶችን ታገኛላችሁ። እሱን እንድትከታተሉ ጋብዛችኋለሁ። ምክንያቱም ካፒታል ማርኬት ስንል ሁለት ገበያ ነው የምናወራው። አንዱ አክሲዮን የሚሸጥበት፣ ሁለተኛ የእዳ ሰነድ የሚሸጥበት፣ አንደኛው ላይ ድርሻ የሚሸጥበት፣ ሁለተኛው ላይ ቦንድ አይነት ይሄ እዳ ሰነድ የሚሸጥበት ማለት ነው። ስለነሱ ገበያዎች ሰፋ ያሉ መረጃዎች እዛ ማግኘት ትችላላችሁ። ሶ ዛሬ ግን ልናወራ የምንሄደው ኢንትረስት ሬት ቤዝድ የሚባለው የሞኔተሪ ፖሊሲ ምንድን ነው፣ በዚህ ገበያ ላይ የሚኖረው ተጽዕኖ የሚለውን ነው አንድ በአንድ የምናነሳው። አንደኛ ብለን እንጀምር። በካፒታል ገበያው ላይ በአንደኝነት የሚኖረው ተጽዕኖ በኢንቨስተሮች የኢንቨስትመንት ውሳኔ ላይ የኢንትረስት ሬት ቤዝድ የሆነ የሞኔተሪ ፖሊሲ የራሱ ተጽዕኖ አለው። እንዴት በሉኝ። አንድ ነገር እንዳትረሱ፣ አሁን ባለው ሁኔታ በብሔራዊ ባንክ የተቀመጠው የናሽናል ባንክ ሬት በእያንዳንዱ ገበያ ላይ እየሰራ አይደለም። ባንኮች ከባንኮች በሚበደሩትና ብሔራዊ ባንክ ለባንኮች በሚያበድረው የብድር ግብይት ላይ ብቻ ነው የሚሰራው ተብሏል። ከዛ ባለፈ የእኛ ሴቪንግ ላይን ወይ ደግሞ እኛ ሄደን እንደ ግለሰብ ደንበኛ ከባንኮች ጋር ዲል በምናደርግበት ለጊዜው ተግባራዊ የሆነ ነገር አይደለም። ምክንያቱም ኢንፍሌሽኑ እና እኛ ሀገር ያለው ኢንፍሌሽን እና ኢንትረስት ሬቱ የሚጣጣም አይነት ስላልሆነ ማለት ነው። እስካሁን በ7% እንትን የምንለው ነገር ግን ብሔራዊ ባንክ እንደ እቅዱ ከአስር በታች ልክ በሚያወርድበት ጊዜ ኢንፍሌሽኑን ማለት ነው፣ ያኔ ያኛውም ኢንትረስት ሬት አሁን 7% ላይ ቁጭ ያለው ማለት ነው፣ ለገበያ የሚለቀቅበት እድል ይኖራል። ስለዚህ ከዚህ ቀጥሎ የምነግሯችሁ ተጽዕኖዎች በኢንትረስት ቤዝድ ሞኔተሪ ፖሊሲ የሚመሩ ሀገራት ላይ በካፒታል ገበያው ላይ ምን አይነት ተጽዕኖ ይፈጥራል የሚለውን ነው እንጂ በእኛ ሀገሩ አሁን አለ እያልኳችሁ አይደለም፣ ወይ ደግሞ ተጀምሯል እንደዛ የሚያደርግ የዛ ሌብል ተጽዕኖ የሚኖረው እያልኳችሁ እንዳልሆነ በመረዳት እነዚህ ነገሮች እንድትሰሙኝ ነው የምጋብዛችሁ። ሶ አንደኛ ላይ የምናገኘው እንግዲህ ቅድም እንደነገርኳችሁ የኢንቨስትመንት ውሳኔ ነው። አንደኛው ላይ ሶ የኢንቨስትመንት ውሳኔ ስል ገንዘቤን የት ልውሰደው፣ ገንዘቤን ምን ላይ ኢንቨስት ላድርገው፣ ገንዘቤን የትኛው ኢንቨስትመንት ላይ ላውለው የሚለውን ውሳኔ ለመወሰን በምንፈልግበት ሰዓት ማን ያግዘናል እያልኳቸው ነው። የኢንትረስት ሬቱ ማለት ነው። ኢንትረስት ሬቱ ወይ ደግሞ ይሄ በማዕከላዊ ባንክ የሚወሰነው የናሽናል ባንክ ሬት ለዚህ ውሳኔ ሊያግዘን ይችላል። እንዴት መሰላችሁ? ለምሳሌ የናሽናል ባንኩ ወይ ደግሞ የአንድ ሀገር ማዕከላዊ ባንክ ኢንትረስት ሬቱን ከፍ አደረገ የሚለው ቃል ባለፈውም ስናወራ ካስታወሳችሁ ምን አይነት ጊዜ ነው? ኢንፍሌሽን በጣም ከፍ እያለ በሚመጣበት ጊዜ ገንዘብ ገበያ ላይ እንዳይበዛና ገንዘብን ከገበያ ላይ መሰብሰብ በሚፈልግበት ሰዓት ምን ያደርጋል? ኢንትረስት ሬቱን ከፍ ያደርገዋል። ሶ ኢንትረስት ሬት ከፍ በሚልበት ሰዓት ምንድን ነው የሚደረገው? ተበዳሪ ገንዘብ አይፈልግም። አበዳሪ ግን ገንዘቡን የሚበደረው ሰው በጣም ይፈልጋል። ሶ ኢንትረስት ሬት ከፍ በሚልበት ሰዓት ቆጣቢ ይበዛል ማለት ነው። ወደ ባንክ ገንዘቡን ሄዶ የሚያስቀምጥ ሰው
ይበዛል ማለት ነው። ምክንያቱም የሚከፈለው ኢንትረስት ሬት ከፍ ያለ ስለሆነ በታ ደ ሴም ታይም ምንድን ነው እንዳልኳችሁ ተበዳሪ ደግሞ ፍላጎቱ ይቀንሳል። ሶ በዋናነት ሰዎች ሌሎች ነገሮችን ከማድረግ ለምሳሌ ካፒታል ማርኬት ላይ ሄደው አክሲዮን ከመግዛት የተሻለ የሚሆንላቸው ቦንድ ራሱ ከመግዛት የተሻለ የሚሆንላቸው ምን ማድረግ ነው? ባንክ ቤት ሄደው መቆጠብ ነው። ለምሳሌ በእኛ ሀገር ሁኔታ 7% ነው ያለው። ወደ 10 ምናምን እያደገ ቢመጣ ሰዎች ገንዘብ ወደ መቆጠብ ሊሄዱ ይችላሉ ማለት ነው። በተለይ ደግሞ ኢንፍሌሽኑ ከዛ ወለታች እየወረደ መጥቶ ከ10% በታች ወርዶ 10 ምናምን ፐርሰንት ወለድ የሚከፍል ባንክ ብታገኙ ማንም ሰው አክሲዮን ከሚገዛ ወይ የሆነ ነገር ከሚገዛ ያለው ድል ሄዶ ባንክ ቢያስቀምጥ ይመርጠዋል ማለት ነው። ሶ ይሄ ብዙ ጊዜ ካፒታል ማርኬት እንዳያድግ የሚከለክል ውሳኔ ነው። የኢንቨስትመንት ውሳኔ በዚህ መልኩ ሊጎዳ ይችላል። ሰዎች ገንዘብን ገበያ ላይ አውጥተው ደግሞ ገንዘብ ገበያ ላይ እንዳይበዛ እና ገንዘብን ከገበያ ላይ እንዲሰበስብ እና ወደሆነ ኢንስቲትዩሽን ወደ ባንክ እንዲያመጣ የሚያደርግ ሜዥር ነው ማለት ነው። ሰዎች ኢንቨስትመንት ላይ ውሳኔ በሚወስኑበት ሰዓት ብዙ ጊዜ ኢንፍሌሽነሪ ፒሪየድ ላይ ካፒታል ማርኬት ላይ ኢንቨስትመንት ሊቀንስ ይችላል። ምን ከሆነ ኢንትረስት ሬት የሚጨምር ከሆነ ማለት ነው። ምክንያቱም ገንዘብን የመበደር ዋጋው ከፍ ስለሚልበት ተበዳሪ እሺ ብሎ አይበደራችሁ። ነገር ግን አበዳሪ ሁሉ ገንዘቡ እየወሰደ ያደርገዋል፣ ባንክ ቤት ያስቀምጠዋል ማለት ነው። አንደኛው ትልቁ እንግዲህ የናሽናል ባንክ ሬቷ ች ኢንትረስት ሬቷ ችግሯ ይሄ ነው ማለት ነው። ከፍ ባለ ጊዜ ሰዎች ወደ ባንክ ይሄዳሉ፣ ያስቀምጣሉ። ባንክ ምን ማድረግ ይችላል? አሁንም ዝቅ ያደርገዋል። ደግሞ ዝቅ በሚያደርገው ሰዓት ሰዎች ባንክ ቤት ገንዘብ ማስቀመጥ አሁን ባለው ሁኔታ ሰዎችን ብትጠይቋቸው ገንዘባችሁን በተቻለ መጠን ባንክ ከምታስቀምጡት የሆነ ቦታ ላይ ሼር ብትገዙበት ይሻላል እያሉ ሲያወሩ ሰምታችሁ ሊሆን ይችላል አይደለ? ቅርብ ጊዜ እንኳን አስታውሳለሁ ብዙም እንደዚህ እንትን የማትሉት አይነት ድርጅት ሊሆን ይችላል። አጭበርባሪዎች በበዙበት በእኛ ሀገር የአክሲዮን ገበያ ማለት ነው። እስካሁን ድረስ አክሲዮን ገበያ አልተጀመረም። ያው ህጋዊ ባልሆነ መንገድ ሲደረግ በነበረው ገበያ ውስጥ ሰዎች ሲጠየቁ አስታውሳለሁ የሰማሁትን አንድ ቀን ለምንድን ነው የምትገዙት ይህንን አክሲዮን ሲባሉ፣ ታማኝ አይደሉም የሚናገሩት ነገር እውነት ላይሆን ይችላል ሲባሉ፣ ምን ላደርግ ባንክ አስቀምጬው ዋጋውን ከሚያጣ ብዬ ነው እዚህ የማስቀምጠው ብለው ሲናገሩ ሰምታችሁ ሊሆን ይችላል። የኢንትረስት ሬት በጣም ዝቅ በሚልበት ሰዓት አሁን ባለበት አይነት ደረጃ ላይ በሚሆንበት ሰዓት ምን ያደርጋል ማለት ነው? የካፒታል ገበያውን ያነቃቀዋል ማለት ነው። አሁን ባለበት ደረጃ ለምሳሌ 7% እኔና እናንተ ካፒታል ገበያ በሚጀምርበት ሰዓት ሞር ወደዛ እንድንሄድ ያደርገናል። እንግዲህ ሆፕፉሊ ከካፒታል ማርኬቱ የሚገኘው ሪተርን ከዚኛው የተሻለ ይሆናል በሚል እሳቤ ማለት ነው። በመጀመሪያ የኢንቨስትመንት ውሳኔን ሰዎች በካፒታል ማርኬቱ ላይ ሄደው ኢንቨስት ላድርግ አላድርግ የሚለውን ውሳኔ ያግዛቸዋል ማለት ነው። ማ ኢንትረስት ሬት ማለት ነው። ከፍ በሚልበት ሰዓት ሰዎች ይቆጠባሉ፣ ገንዘባቸውን ባንክ ማስቀመጥ ይፈልጋሉ። ዝቅ በሚልበት ሰዓት ደግሞ ገንዘባቸውን ከባንክ እያወጡ ሄደው አክሲዮን ወደ መግዛት፣ ቦንድ ወደ መግዛቱ እንዲሯሯጡ ያደርጋቸዋል። ይሄ የመጀመሪያው የካፒታል ማርኬት ተጽዕኖ ነው። ናሽናል ባንክ ሬት ወይ ደግሞ ኢንትረስት ቤዝድ ላይ የተመሰረተ የሞኔተሪ ፖሊሲ በሚኖርበት ሰዓት ይህ ኢንትረስት ሬት የሆነ ቤዝድ ፖሊሲ የኢንቨስተር ባህሪንም የመወሰን አቅም አለው። የኢንቨስተር ባህሪን ስንል እንግዲህ ኢንቨስተሮች የሚሰሩት በሁለት ነገሮች ነው፣ በሪስክ እና በሪዋርድ መካከል ነው አይደል የሚጫወቱት። ሞር ሪስክ ያለው ነገር ላይ ትልቅ ሪዋርድ ይጠብቃሉ፣ ሌስ ሪስክ ላይ ያው ባይ ኔቸር ዩዝ ኤክስፔክት በጣም ያነሰ ሪስክ ማለት ነው። ነገር ግን ሰዎች በተቻለ መጠን የሚሞክሩት የተሻለ ሪዋርድ ያለው ሪስክ አቨርት የሚያደርግላቸው ነገር ወይ ደግሞ ሪስክ የሚያስቀር ነገር የሚያገኙ ከሆነ ይበልጥ ይመርጡታል። ሶ በዚህ ኬዝ ኢንተረስት ሬትን ከፍ በምናደርግበት ሰዓት ቅድም እንደነገርኳችሁ ጋር ብዙም ተቀራራቢ ነገር ነው። ምንድነው የሚመርጡት ማለት ነው? የተሻለ ትርፍ የሚያገኙበት ምንም እንኳን ቦንዱና አክሲዮኑ ቢሆን በባህሪ ሰዎች ሪስክ ፍሪ ወደሆነው ነገር ይሄዳሉ ማለት ነው። ባንክ ቤት ሄደው ገንዘቡን ቢያስቀምጡ የተሻለ ይሆንላቸዋል። አንድ ዓለም ላይ በጣም የታወቀ ኤግዛምፕል ስጣችሁ እነዚህ ከላይ የነገርኳችሁን ነገሮች በቀላሉ ሊያብራራ የሚችል የ2008 ፋይናንሻል ክራይሲስ ሲባል ብዙ ጊዜ ዜና ላይ ሰምታችሁ ሊሆን ይችላል። አሜሪካን ሀገርና አብዛኛውን የምዕራቡ ዓለም ያመሰና ባንኮችን በኪሳራ የጨረሰው ያ የ2008 ክራይሲስ ማለት ነው። በዛ ክራይሲስ ምክንያት አብዛኛው የዓለማችን ማዕከላዊ ባንኮች ልክ እንደኛው የናሽናል ባንክ ማለት ነው ኢንትረስት ሬትን ወደ ዜሮ በሚባል ደረጃ ወርደው ነበረ። ለምሳሌ የአሜሪካ ኢንትረስት ሬት ኤግዛክትሊ ዜሮ ሆኖ ነበረ፣ ፌዱ ማለት ነው። የእነሱ ሴንትራል ባንክ ፌደራል ሪዘርቭ ባንክ የምንለው ማለት ነው፣ እሱ ዜሮ አድርጎት ነበረ ኢንትረስት ሬትን ማለት ነው። ሶ በዚህ ጊዜ ሰዎች ገንዘብ መቆጠብን አይፈልጉም ማለት ነው አይደል? ገንዘባቸውን ወደ ባንክ አይወስዱትም። ከዛ ይልቅ ምንድነበሩ ሲያደርጉ የነበረው ወደ ካፒታል ገበያው ነበረ ሲነዱት የነበረው። 2008 ላይ ያ ክስተት ተከሰተ። አብዛኛው ባንኮች ክራሽ አደረጉ። ከዛ በ2009 ላይ ነው ይሄንን የምላችሁ ነገር የተደረገው እና ከ2009 ጀምሮ በተከታታይ ባሉት 10 ዓመታት እስከ 2019 አካባቢ ድረስ ማለት ነው በአሜሪካን ሀገር የካፒታል ገበያ ቡም ያደረገው
ለምሳሌ እንደ ኢንዴክስ በምንወስደው የS&P 500 የሚባሉ አሜሪካ ውስጥ የሚገኙ 500 በጣም ትልልቅ ኢንዴክስ አለ። በዚያ 10 አመት ውስጥ የነዚህ አክሲዮኖች ተቀላላ ቫሉዌሽን S&P 500 ላይ ያሉት ማለት ነው በ3 እጥፍ ነው ያደገው። በሶስት እጥፍ ማለት ነው እንግዲህ ቫሉዌሽናቸውን ዋጋቸውን የአክሲዮን ዋጋቸውን አቨሬጅ ማለት ነው በምንመለከትበት ሰዓት በሶስት እጥፍ አድጓል። ሶ የዚህ ዋና ምክንያት የነበረው ኢንትረስት ሬት ወደ 0 መውረድ ነው ማለት ነው። ሶ በእኛም ሀገር እንግዲህ አሁን ያለችው 7% የወለድ ምጣኔ በተለይ ከኢንፍሌሽኑ ጋር በምታምታቱት ጊዜና ሪል ኢንትረስት ሬቱን በምታገኙበት ሰዓት ጭራሽ ወደ ኔጌቲቭ አካባቢ ነው የሚገባላችሁና ሶ ይሄ ካፒታል ገበያው ላይ positive impact ሊኖረው ይችላል። ሰዎች ገንዘባቸውን ወደ ካፒታል ገበያው ለምሳሌ አክሲዮን በሚመጣበት ሰዓት እና ቴሌ ኦር ሌሎቹ እንግዲህ መሸጥ በሚጀምሩበት ሰዓት የነሱን ለመግዛቱ ላይ በስፋት ሊያስኬድ የሚችል ሜጀር ነው ማለት ነው አሁን ያለው interest rate ማለት ነው። ግን ደግሞ አንድ የተለየ ነገር አለ በካፒታል ገበያው ላይ የካፒታል ገበያው በየትኛው ማገር በኔና በእናንተ አይነቱ 1000 እና 2000 ብሩን አሰባስቦ 1000 ብሩን ሄዶ አክሲዮን በሚገዙ ሪቴል ኢንቨስተርስ በሚንላቸው ሸቀጣሸቀጥ ኢንቨስተርስ ለበላቸው አይ ዶንት ኖ ቃሉ በትክክል ይገለጻው ባላቀም በእነሱ ላይ የተመሰረተ ስኬታማ የሚባል የአክሲዮን ገበያ ሆነ የካፒታል ገበያ አለማችን ላይ ያለ። በዋናነት አክሲዮን ገበያዎች የሚመሰረቱት በኢንስቲትዩሽናል ኢንቨስተርስ ነው። በጡረታ ፈንድ እንደ ኢንሹራንስ ካምፓኒዎች፣ ሙቹዋል ፈንድስ እየተባሉ በሚቋቋሙ የፋይናንሻል ተቋማት በጣም ትልልቅ ብር ባላቸው ድርጅቶች ላይ ተመስርተው ነው ውጤታማ የሚሆኑት። እነዚህ ደግሞ ገንዘቦቻቸውን ለምሳሌ ትልልቆቹ የኛ ሀገር ኢንሹራንሶች ከባንኮች ጋራ ፊክስድ ታይም ዲፖዚት መኒ ማስቀመጥ ይችላሉ። አንዳንዶቹ ለምሳሌ እስከ 18% ድረስ ወለድ እስከ 16% ድረስ ወለድ የሚያገኙበት ለአንድ አመት ወር ለስድስት ወር የሚያስቀምጡት ገንዘብ አላቸው። ኢንሹራንስ ተቋማት ሆኖ ለምሳሌ ገንዘብ ካላቸው ለተለያዩ ክሌሞች ለመክፈል የሚያስፈልጋቸው ገንዘብን ይይዙና የቀረችዋን ግን ፊክስድ አድርገው ይፈራረማሉ ከባንኮች ጋር 16% ሊያገኙበት፣ ነገር ግን ለአንድ አመት ውስጥ ከላው ላይ ብር ላያወጡ ይስማሙና በዚህ መልኩ ይሰጣሉ። ሶ እነዚህ ድርጅቶች በካፒታል ገበያ ውስጥ ኢንሹራንስ ፈንዶችን ፔንሽን ፈንዶችን ጨምሮ ማለት ነው። እነዚህ ደግሞ ቅድም ያልኳችሁ ኢንትረስት ሬት በታች መውረዷ ወደ ታች እየወረደች መሄዷ ኢንትረስት ዳያረጋቸውም ደግሞ ወደ ካፒታል ማርኬቱ መምጣት ላይ ማለት ነው። ለነሱ ባይሆን አሁንም የኛ የካፒታል ገበያ እንግዲህ ሞር ወደ እሱ ላይ እንዲመሰረት እንፈልጋለን የምንል ከሆነ የናሽናል ባንክ ሬቱ እነሱን በዋናነት አሁንም ቢሆን ራሱን ኢምፓክት ያደርጋቸዋል። ምክንያቱም የናሽናል ባንክ ሬቱ እነሱ ለባንክ የሚያበድሩበትን ዋጋ ስለሚወስነው እንደኔና እንደናንተ የዲፖዚት 7% ስለማያስቡላቸው ማለት ነው። ኤንቢአሯ በዋናነት እነሱን ስቲል ኢምፓክት ልታደርግ ትችላለች። በት ስቲል ኢንትረስትድ ላይ ሆኖ ይችላሉ እዛ ሄዶ ማስቀመጡ ላይ ምክንያቱም ነው ዝም ብሎ ካፒታል ማርኬት ላይ ማውጣቱ። ምክንያቱም ባንኮች በ17% በ18% የሚበደሯቸው ከሆነ ዋይ ኖት ሄደው ለምሳሌ በጣም ፊክስድ ከዛ ይልቅ ሄደው ለአጭር ጊዜ ሾርት ተርም ዲፖዚቶችን እዛ ሄደው ማድረግ ይችላሉ ከአንድ አመት በታች። ካፒታል ማርኬት በባህሪው የአንድ አመት እንትን አይደለም፣ ረዘም ያለ ኢንስትሩመንት ስለምትገዙ ማለት ነው። አንዱ ይሄኛው ነው። ዳኛውና እንግዲህ ሁለተኛው ደግሞ ተጽዕኖ የኢንትረስት ሬት ቤዝድ ሞኔታሪ ፖሊሲ ላይ ኢንትረስት ሬት ቦንዶች ላይ ደግሞ የራሱ የሆነ ተጽዕኖ አለው። ቦንድ የምንለው ፊክስድ ኢንካም ኢንስትሩመንት የሚባለው ነው። ማለትም ቦንድ በምትገዙበት ሰዓት እንግዲህ ፌስ ቫልዩ አለው፣ ላው ላይ ፌስ ቫልዩ ይቀመጥለታል። ቋሚ የሆነ ገቢ በየወሩ በየስድስት ወሩ በየአመቱ በየሶስት ወሩ ብቻ እንደ ስምምነታችሁ ብዙ ጊዜ መንግስታት የሚሸጡ ብዙ ጊዜ በየስድስት ወሩ ሪተርን የሚከፍል ወይ ኩፖን ሬት የሚከፍል እና መንግስታትና በጣም ትልቅ የሆኑ ታዋቂ ተቋማት የሚሸጡት ነው። ልክ እንደ ህዳሴው ቦንድ አይነት ማለት ነው። ሶ ኢንትረስት ሬት ቤዝድ ሬጅም በምንከተልበት ሰዓት እንግዲህ የራሱ ተጽዕኖ አለው። ምን አይነት ተጽዕኖ አለው መሰላችሁ? ለምሳሌ ሀገራት ውስጥ ኢንፍሌሽን በሚከሰትበት ሰዓት ልክ አሁን እኛ ሀገር እንዳለው ናሽናል ባንክ ሬቱ 15% ደርሷል አይደለ? 15% አሁን ባለው 7 ነው እኛ የምንበደረው። አሁን ማስታወሱ እሱን እርሱት እና የኛን 15ቱ ኖርማል ብሔራዊ ባንክ ያወጣው ኢንትረስት ሬት ቢሆንና ሶ ምን እንደማለት ነው ከ7 ወደ 15 ቢሆን የመጣው አንድ ቦንድ ቀድማችሁ ይዛችሁት የነበረው ቦንድ ፊክስድ ኢንካም ኢንስትሩመንት ነው ብያችኋለሁ። ቋሚ ገቢ ነው፣ ምንም የሚቀየር ነገር የለውም፣ ከገበያ ጋር የሚቀየር ነገር የለውም። ስለዚህ ቦንድ የገዛችሁት ቦንድ 10% ወለድ አለው ተብሎ ከተሰጣችሁ ናሽናል ባንክ 15% ሲያደርገው ማለት ነው ኢንፍሌሽን በዛና ከገንዘብ ከገበያ ላይ መሰብሰብ ፈልጎ በ15% ነው ቦንድ ኢንትረስት ሬት መስጠት የሚቻለው ቢል
ያኔ እጃችሁ ላይ ያለው ቦንድ ፈላጊ ያጣል። ምክንያቱም በ15% ሄዶ ማበደር እየቻለ ማንም ሰው የእናንተን ቦንድ በ10% መግዛት የሚፈልግ የለም። የሸጠላችሁ ሰው መልሶ ካልወሰደላችሁ በስተቀር ይህን ፈላጊ ልታጡ ትችላላችሁ ማለት ነው። ምክንያቱም የእናንተ ገንዘብ ዋጋ አይኖረውም ኢንትረስት ሬቱ ከፍ ስለሚልበት ማለት ነው። ሶ የኢንትረስት ሬት ከፍ ማለት ምን ማለት ነው? ሰዎች የተሻለ ትርፍ የሚያገኙበት ሌላ ኢንስትሩመንት ስለሚያገኙ በተለይ በቦንድ ገበያው ላይ ማለት ነው፣ የቦንድን ዋጋ ይወስናል ማለት ነው። ምን የኢንትረስት ሬት ከፍ ማለት ማለት ነው። በተቃራኒ ነው በነገራችን ላይ። ኢንትረስት ሬት ደግሞ ዝቅ ቢልባችሁ አበዳሪው ይጎዳል። አበዳሪው በዚህ ጊዜ ምንድን ነው የሚያደርገው? ብዙ ጊዜ በቃ ያው ማቹሪቲ ካልደረሰ ምንም ማድረግ አይችልም። ማቹሪቲ ከደረሰ ወር ደግሞ የተለያዩ ኦፕሽኖች ይቀመጡበታል። ብዙ ጊዜ ቦንድ ላይ ኮለብል ምናምን የምንላቸው ኦፕሽኖች አሉ። በምፈልግበት ሰዓት ወር ከዚያ ጊዜ ዓመት በኋላ መልሼ መጥራት እችላለሁ ይላል፣ ወይ ደግሞ ይገዛችሁና በዋጋው እሱ በተሻለ ብር መበደር ይችላል ማለት ነው። ባነሰው ኢንተረስት ሬት ማለት ነው። እነዚሁ የተለያዩ ኢምፕሊኬሽኖች ሊኖሯቸው ይችላሉ። ስለ ቦንድ ገበያ በነገራችን ላይ በስፋት ማወቅ የምትፈልግ ከሆነ እንደነገርኳችሁ ሊንኩን ዲስክሪፕሽን ላይ ያስቀምጥላችኋለሁ። ስለሱም የተሰራ ሰፋ ያለ ቪዲዮ አለ። እስካሁን ቻናሉን ሰብስክራይብ ካላደረጋችሁ ግን ሰብስክራይብ ማድረጉን እንዳትረሱ። በተለይ በተለይ ደግሞ የደወል ምልክቷን እያበራችሁ ላይክ እና ሼር ኮሜንት ማድረግ ጥያቄዎቻችሁን እንዳትረሱ። ጆይንም ደግሞ በሉ ከኢትዮጵያ ውጭ ያላችሁ ቤተሰቦቻችን እንዲያው አንድ ምሳሌ ብነግራችሁ ያው በእኛ ኬዝ ብዙም ስለማይሰራ ነው እንደዚህ የምላችሁ። አሁንም በ1980ዎቹ አካባቢ ይመስለኛል አሜሪካን ሀገር ውስጥ ኢንፍሌሽን በጣም ከፍ ይላል። ሶ ይሄ ኢንፍሌሽን ከፍ በሚልበት ሰዓት ልክ እንደኛ አይነት ሀገር ሁኔታ ነው ማለት ነው የተፈጠረው። ስለዚህ ገንዘብን ከገበያ ላይ ምን ማድረግ ነው ያስበው የአሜሪካ መንግስት? መቀነስ። ከዚህም የተነሳ ኢንትረስት ሬቱን በጣም ከፍ ያደርገዋል። ሶ ኢንትረስት ሬቱን ከፍ በሚያደርግበት ሰዓት ምንድነው ሊፈጠር የሚችለው? የቦንድ ገበያ ዋጋው እየተመጣ ነው ማለት ነው የሚመጣው። ሶ የቦንድ ዋጋ እየቀነሰ መጣ። ምን መሰላችሁ 1979 አካባቢ ላይ የፌዴራል ሬቱ የነበረው 11.2% አካባቢ ነበረ በ79። ከዛ ኢንፍሌሽን እንደነገርኳችሁ በጣም እያደገ በመሄዱ ሲያስቸግራቸው ምን አደረጉ? በ1980 17.6% አደረጉት የኢንትረስት ሬታቸው ማለት ነው። 17.6% አደረጉት። ጭራሽ በ1981 ዓመተ ምህረት ወደ 20% ደረሰ ኢንትረስት ሬት ማለት ነው። ሶ ይሄ ነገር ምን አደረገ? የቦንድ ገበያ ላይ የቦንድ ዋጋ እና የቦንድ ትርፍ ላይ ምን እንደፈጠረ ልንገራችሁ። የአሜሪካ መንግስት የሚሸጠው ቦንድ ነበረ። በ1979 የሸጠው ቦንድ የነበረበት ሪተርኑ 10% ነበረ ሰው የሚያገኝለት የነበረው ማለት ነው። የ1981 ቦንድ ግን ሪተርኑ ወደ 15% ደረሰ። ሶ ምን ማለት ነው? 10% የሚከፍል ቦንድ ይዞ የነበረ ሰው ቦንድን ማንም የሚገዛው የለም። ምክንያቱም 15% የሚከፍል ሌላ ቦንድ ገበያ ላይ አለ። ስለዚህ እናንተ ሄዳችሁ ገንዘባችሁን እንዲያው ሊኩዲየት ማድረግ በምትፈልጉበት ሰዓት እኔ ጋ እኮ የአሜሪካ መንግስት ቦንድ አለ ምናምን ብላችሁ ልትሸጡ በምትሄዱበት ሰዓት ምን ያደርግልኛል 15 የሚከፍል እያለ 10 ያለውን አልፈልግም የሚል ነገር ማለት ነው። በዚህ ጊዜ በዓለማችን ላይ እስከ ዛሬ ድረስ ማለት አልፎ ያንን ዘመን መጥቶ ማለት ነው እስከ ዛሬ ድረስ በጣም አስተማማኙ የሚባለው ብቸኛው የዓለማችን ፋይናንሻል ኢንስትሩመንት ተብሎ ከሚጠራው ውስጥ አንደኛው የሆነውን የአሜሪካ መንግስት ቦንድ ይዘው የነበሩ ሰዎች ከ30-40% የሚደርስ ኪሳራ ደርሶባቸዋል በዛ ዘመን ማለት ነው። ከ600-800 ቢሊዮን ዶላር የሚደርስ ኪሳራ የደረሰባቸው በኢንትረስት ሬት ምክንያት ብቻ ነው። ኦርሺ አንድ የምናውቀውን ምሳሌ ለምን አልነግራችሁም? ሁላችንም የምናውቃት አንድ ቦንድ አለች አይደለ? የህዳሴው ቦንድ የምንላት። የህዳሴው ቦንድ የአምስት ዓመት ማቹሪቲ ያለው 5.5% ምን ይከፍል ነበር? ወለድ ይከፍል ነበረ። ወለዱ በየስድስት ወሩ በአመት ሁለቴ ነበረ የሚከፈለው። 100,000 ብር ገዛን እንበል። መቼ? ያኔ ማለት ነው። ያኔ እኛ በምንገዛበት ሰዓት ምን ማለት መሰላችሁ? ካልኩሌት በምናደርግበት ሰዓት በየስድስት ወሩ 2750 ብር ወለድ ይከፍል ነበረ እንደማለት ነው። በየስድስት ወሩ በአመት ወደ 5000 ምናምን ብር ነው። ያንን ለሁለት ስታካፍሉለት ማለት ነው የ5.5%ን 2.5% አካባቢ ነው የሚከፍለው ማለት ነው። ሶ ለምሳሌ ወለዳችንን እየወሰድን የሆነ ጊዜ ቦንዱን መሸጥ ብንፈልግ እኔና እናንተ የቀረውን ጊዜ ወለድ አስልቶ ገዢው 100,000 ብሩ ጋር ደምሮ ነው ሊያዋጣው በሚችል ዲስካውንት አድርጎ የሚከፍለን። እንዳጋጣሚ ኢንትረስት ሬት ወደ 12% ከፍ ቢደረግ በብሔራዊ ባንክ በኩል የእናንተን ባለ 5.5% ቦንድ ማን የሚፈልግ ይመስላችኋል? እናንተ ራሱ ብትችሉ 100,000 ብራችሁን መልሰውላችሁ ማለት ነው፣ 100,000 ብራችሁን መልሰውላችሁ ሌላ ቦንድ ብትገዙበት የተሻለ ሊሆን ይችላል። ምክንያቱም በ12% ሊከፍል የሚችል ቦንድ ልታገኙ ስለምትችሉ፣ ኢቨን እሱን ባታገኙ ዝም ብላችሁ ባንክ ብታስቀምጡት እንኳን እኮ 12% ልታገኙ ነው አይደል? ስለዚህ በቦንድ ገበያ ላይ በተለይ እነዚህ ፊክስድ ኢንስትሩመንት ፊክስድ ኢንካም ኢንስትሩመንት በምንላቸው ላይ
ኢንትረስት ሬት በጣም ወሳኝ ሚና አለው ሪተርናቸው በቃ ዳይሬክትሊ አፌክት ስለሚያደርገው ሌላው ቦታ ላይ ሞር አሁን አክሲዮን ላይ ያለውን ኢምፓክት ቀደም ስነግራችሁ ሞር ባህሪን ውሳኔን ነው በዋናነት ኢምፓክት የሚያደርገው የተሻለ ሪስክ የተሻለ ሪዋርድ ወዳለው በሚለው ነው። ይሄኛው ላይ ግን ቀጥታ ዋጋውንም ቀጥታ ተፈላጊነቱንም ይጫወትበታል ማለት ነው። ስለዚህ ከዚህ የተነሳ ነው ስለ ኢንትረስት ሬት ማወቅ የሚገባል። በነገራችን ላይ ለዚህ ነው በአክሲዮን ገበያው ላይ አማካሪዎች የሚያስፈልጓችሁ ደላሎች የሚያስፈልጓችሁ ዲለሮች የሚያስፈልጓችሁ ኢንቨስትመንት ባንኮች የሚያስፈልጉ እነዚህ ነገሮች ዳይሴክት የሚያደርጉ ሰዎች ያስፈልጉናል የምናደርጋቸው እያንዳንዱ ውሳኔዎች ላይ ማለት ነው። እና እንደማጠቃለል ነግራችሁ የምችለው ነገር እንግዲህ የሞኔተሪ ፖሊሲያችን በኢንትረስት ሬት ላይ የሚመሰረት ከሆነ በካፒታል ገበያው ላይ ከፍተኛ የሆነ ተጽዕኖ ይኖረዋል። ዝቅ ያለ ኢንትረስት ሬት ሁል ጊዜ በካፒታል ገበያው ላይ ሰዎች ገንዘባቸውን ኢንቨስት እንዲያደርጉ ያደርጋል። ከዛ ባለፈ ነጋዴዎች፣ ቢዝነሶች በተሻለ ዋጋ ማለትም ባነሰ ዋጋ ብዙ ገንዘብን መበደር እንዲችሉ ያስችላቸዋል። ይህንን በማድረግ ኢኮኖሚ ያድጋል፣ ኢኮኖሚ ይስፋፋል፣ ስራ ይፈጠራል፣ የሀገር ኢኮኖሚ የተሻለ ነገር ይሆናል። ሀሳብ ያላቸው ሰዎች ሀሳባቸውን ወደ ስራ ማስገባት ይችላሉ። ይህንን ኤክስፓንሽን የሚባል ካይንድ ኦፍ ፖሊሲ አገር ማክሮ ኢኮኖሚካሊ ማለት ነው በምትጠቀምበት ሰዓት እንጠቀመዋለን። በተቃራኒው ደግሞ ኢንትረስት ሬት ከፍ በሚልበት ሰዓት የብድር ዋጋ ይንራል። ተበዳሪዎች ገንዘብን በቀላሉ ማግኘት አይችሉም። አበዳሪዎች ግን ብዙ ትርፍ ሊያገኙበት ይችላሉ። ካፒታል ገበያ ይመታል። የቦንድ ገበያም ላይ እንዲሁ በተመሳሳይ መልኩ ዋጋ ማጣት ይመጣል ማለት ነው። ይህኛው ብዙ ጊዜ ኢንፍሌሽንን ለመቀነስ እንጠቀምበታለን። እኛ ሀገር አሁን ያለውን ሁኔታ በዚህ መልኩ ልጠቅሱ ትችላላችሁ። 15% ወለድ ምናምን፣ በነገራችን ላይ ሌላው ዓለም ላይ የምትሰሙት ነገር አይደለም። አሜሪካ፣ አውሮፓ ብትሄዱ 1% ምናምን አካባቢ ነው ኢንትረስት ሬት የሚከፈለው። እኛ ሀገር ነው እንግዲህ አሁን 7-15% ያለውን ነገር ራሱ የምትሰሙት ማለት ነው። በጣም ቱ ሂውጅ አሁን ባለው ሁኔታ ማለት ነው። እነዚህ አይነት እንትኖች አሏቸው ማለት ነው። ለዚህ ነው በነገራችን ላይ አሁንም የምመክራችሁ የካፒታል ገበያ በሚጀምርበት ሰዓት በእነዚህ ምክንያቶች ዩኒድ አድቫይዘርስ ዩኒድ ብሮከርስ የሚያስፈልጉን ለዚህ ነው። እነዚህን ነገሮች ስለሚያቀሉልን ማለት ነው። የተወደዳችሁና የተከበራችሁ ተመልካቾች የዛሬውን ቪዲዮ እንግዲህ በዚሁ አጠናቅቄዋለሁ። ምንም አይነት አስተያየቱና ጥያቄ የሚኖራችሁ ከሆነ ኮመንት ሴክሽን ላይ መጻፍ እንዳትረሱ። ቻናሉን ሰብስክራይብ አድርጉ፣ ለጓደኞቻችሁ ሼር አድርጉላቸው፣ ላይክ አድርጉ። ደግሞ ለብዙዎች እንዲደርስ ኮመንት ሴክሽን ላይ ገብታችሁ ጥያቄዎቻችሁን ጻፍ ማድረጋችሁን እንዳትረሱ። እንደተለመደው በሚቀጥለው እሁድ ከፊታችን ደግሞ ሳምንታዊ የፋይናንስ ዜናዎችን ሰብሰብ አድርጌ የማቀርብላችሁ ነው የሚሆነው። እስከ ቀጣይ ሳምንት ሐሙስ እስከምንገናኝ ደግሞ ቻው ቻው፣ ቸር ያሰማን።